የዓለም መነጋገሪያ የሆነው የኢትዮጵያውያን ሰቆቃ በሳዑዲ ስርቤቶች ጠባብ ቦታ ላይ የሚገኙት ስደተኞች በእንዲ ያለ ሁኔታ እንዲቆዩ መደረጋቸውን ይናገራሉ። ኢትዮጵያ ውስጥ ለሁለት አመታት በሹፌርነት ሲሰራ የነበረው አብዱ በርካታ ልጆች ካሉበት ቤተሰብ እንደመጣ ይናገራል። የተሻለ ገቢ በማግኘት እናትና አባቱን እንዲሁም እህት ወንድሞቹን ለመደገፍ ነበር ከጓደኞቹ ጋር በጅቡቲ በኩል ባህር አቋርጦ ወደ የመን ከወራት በፊት ያቀናው። አብዱ ከጅቡቲ ተነስቶ ባህሩን ለማቋረጥ 25000 ብር ሲከፍል የመን ከደረሱ በኋላ ደግሞ ሳውዲ አረቢያ ለመሻገር 3500 ሪያል ወይም 35000 ብር ገደማ ከፍሏል። በአንዲት ጀልባ 180 ሰዎች ታጭቀው በአደጋ መካከል ለ9 ሰዓታት በአደገኛው ባህር ላይ ተጉዘው ወደ የመን መግባት ችሎ ነበር። በጭንቅ ውስጥ ሆነው ባህሩን እንዳቋረጡ የሚናገረው አብዱ ለ15 ቀናት የመን ተቀምጠው በጦርነቱና በበሽታው መካከል መንቀሳቀስ ሳይችሉ ቆይተዋል። እቅዳቸው ወደ የመን ተሻግረው ከዚያም ወደ ሳውዲ አረቢያ በማቋረጥ ስራ አግኝቶ ያሰቡትን ማሳካት የነበረ ቢሆንም በመካከል ላይ ኮሮና ቫይረስ ተከስቶ የሁሉም ስጋት ሆነ። በዚህም እንኳን ከሀገር ወደ ሀገር ማቋረጥ ቀርቶ በቆዩበት ጦርነት በሚካሄድበት የመን አማጽያኑ ወረርሽኙን ታስፋፋላችሁ በሚል እንዳሳደዷቸው ይናገራል። የሁቲ አማጽያን ሀገሪቱን ለቀው እንዲወጡ ጫና ሲያሳድሩባቸው እንዲሁም በሚካሄዱ ጦርነት ምክንያት እዛው የመን ውስጥ ህይወታቸው ያለፉ ኢትዮጵያውያን ስደተኞች እንዳሉም ተናግሯል። ለጥቂት ጊዜ ባሉበት ከቆዩ በኋላ አማጺው የሁቲ ሰራዊትና በሳውዲ በሚመራው ጥምረት በሚያደርጉት ውጊያ ሳቢያ ተጠለለውበት ከነበረው ስፍራ ለቀው ወጡ። በእስር ቤቱ የሚገኙት አብዛኞቹ ኢትዮጵያውያን የኮሮና ቫይረስ ሰበብ አድርጎ የየመኑ ሁቲ አማጺ ቡድን በጦርነት ከመታመሰው ግዛቱ በኃይል ያሳደዳቸው ናቸው። ሁቲዎች ከየመን እንዲወጡ ሳውዲዎች ደግሞ ወደ ግዛታቸው እንዳይገቡ በሚያደርጉት ጫና በርካታ የሞቱ ኢትዮጵያውያን እንዳሉ ይናገራል። ሂዩማን ራይትስ ዎች የተባለው የሰብአዊ መብቶች ተቆርቋሪ ድርጅት በነሐሴ ወር መጀመሪያ ላይ ባወጣው መግለጫ ላይም የየመን ሁቲ ታጣቂዎች በሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን ከሰሜናዊ የመን ማስወጣታቸውን በፈጸሙባቸው ጥቃትም መገደላቸውን አስታውቆ ነበር። ድርጅቱ የተለያዩ ኢትዮጵያውያንን በማናገር አገኘሁት ባለው መረጃ መሰረት ጥቂት የማይባሉ ስደተኞች ተገለዋል። ጨምሮም ከየመን ወደ ሳውዲ አረቢያ ድንበር የተባበሩት ስደተኞች በድንበሩ ጠባቂዎች ሌላ ጥቃት ደርሶባቸዋል። በዚህም የተወሰኑ ሲሞቱ በመቶች የሚቆጠሩ ወደ ተራራማ አካባቢ ሸሽተዋል ተብሏል። ኢትዮጵያውያኑ ስደተኞች ከየመን ወጥተው ወደ ሳውዲ አረቢያ እንደገቡ የኮሮና ቫይረስ ክስተትን ተከትሎ አሁን ባሉበት እስር ቤት ውስጥ 6 ወር ሊሆናቸው ነው። አብዛኞቹ ኢትዮጵያውያን የሆኑት እነዚህ ስደተኞች ያሉበትን ሁኔታ እስር ቤት ሳይሆን የምድር ላይ ሲኦል ነው ሲሉ ካሉበት ሆነው ለቢቢሲ ተናግረዋል። ከየመን በድንበር በኩል ወደ ሳውዲ አረቢያ ከገቡ በኋላ ግን ወደ ሀገራቸው እንደሚመለሱ ተስፋ ቢያደርጉም የገጠማቸውን ግን ሲኦል ወዳሉትና በችግርና በተለያዩ በሽታዎች ወደሚሰቃዩበት እስር ቤት መወርወር ነበር። በዚህ እስር ቤት ውስጥ ስላለው የኮሮና ቫይረስ ወረርሽኝ ሁኔታ ምንም የሚያውቁት ነገር እንደሌለ የሚናገረው ቢቢሲ ያነጋገረው ኢትዮጵያዊ ስደተኛ በርካቶቹ በተለያዩ ህመሞች እየተሰቃዩ ይገኛሉ ብሏል። እስር ቤቱ ከ20 የሚበልጡ ግቢዎች እንዳሉት ይነገራል። በእያንዳንዱ ግቢ ውስጥም 400 ያህል ስደተኞች በተጨናነቀና ንጽህናው ባልተጠበቀ ሁኔታ ታስረው እንደሚገኙ በአንደኛው ግቢ ያሉት ስደተኞች ጠቅሰዋል። ቢቢሲ ያነጋገራቸው ኢትዮጵያውያን ስደተኞች እንዳሉትም እነሱ ባሉበት ቦታ ለወራት በር ተዘግቶባቸው ውጪውን እንዳላዩና ካሉበት አስጨናቂ ሁኔታ የተነሳም ከኢትዮጵያ መካከል ብዙዎቹ አካላዊና ስነ ልቦናዊ ችግር እየገጠማቸው ነው። ከመካከላቸውም 2 ካሉበት የስቃይ ህይወት የተነሳ ራሳቸውን አጥፍተዋል ብለዋል። በእስር ቤቱ የሚገኙት ኢትዮጵያውያን ቁጥርም በትክክል ባያውቁትም እስከ 4000 እንደሚደርስ ይገምታሉ። ከነዚህ ውስጥ ሴቶች የሚገኙ ሲሆን ነገር ግን በተለያየ እስር ቤት ውስጥ ስላሉ ያሉበትን ሁኔታ እንደማያውቁም ይናገራሉ። ሴቶች ታስረው ከሚገኙበት በአንዱ እስር ቤት ውስጥ ያሉ ኢትዮጵያውያን ቢቢሲ ለማግኘት ችሎ ነበር። ምንም እንኳን በአንድ ግቢ ውስጥ እንደ ወንዶቹ በመቶዎቹ ሆነው በተጨናነቀ ሁኔታ ባይታሰሩም ሙቀትና የንጽህና ሁኔታው ግን ተመሳሳይ እንደሆነ ይናገራሉ። ለወራት በእስር ቤት ውስጥ በአስቸጋሪ ሁኔታ በመቆየታቸው ልብሳቸው ላያቸው ላይ አልቆ መራቆታቸውን የምትናገረው ለቢቢሲ ቃሏን የሰጠችው ግለሰብ የንጽህና ችግር እሱን ተከትሎ የሚመጣው የቆዳ በሽታ እያሰቃያቸው መሆኑን ትገልጻለች። በሴቶች እስር ቤት ውስጥ ጥቂት ህፃናትና ነፍሰ ጡር እናቶች መኖራቸውን ገልጸው እነዚህ ሴቶችና ህፃናት ጤናና ህይወት አደጋ ላይ እንደሆነም ይናገራሉ። ቢሆንም ግን አልፎ አልፎ ህክምና እንዲያገኙ እንደሚደረግ ቢገልጹም የሚሰጧቸው መድኃኒት ለፈውስ የሚሆን ሳይሆን የተለመደ የህመም ማስታገሻ ነው ብለዋል።
ሴቶቹ ለእስር ቤቱ ኃላፊዎች ወደ ሀገራቸው እንዲመለሷቸው ባገኙት አጋጣሚ ሁሉ የእስር ቤቱን ተጠሪዎች ቢወተውቱም ይህ የሚመለከተው የሀገራቸው መንግስት ነው የሚል ምላሽ እንዳገኙ በመግለጽ የኢትዮጵያ መንግስት ሊያደርግላቸው የሚችለውን ነገር በጉጉት ሲጠብቁ ወራት እንዳለፋቸው አንደኛዋ ስደተኛ ለቢቢሲ ተናግራለች። ከዚህ ቀደም አንድ የኢትዮጵያ ኤምባሲ ተወካይ ወደ እስር ቤቱ መጥቶ እንዳናገራቸውና መንግስት ወደ ሀገራቸው እንዲመለሱ ጥረት ያደረገ መሆኑን ቢገልጽላቸውም ምንም ነገር ሳይሰሙ የውሃ ሽታ ሆኖ ቀርቷል በማለት ከዚያ በኋላ ስላሉበት ሁኔታ መጥቶ የተመለከተም ሆነ ያየ እንደሌለ ጠቅሳለች። ሁሉም ኢትዮጵያውያን ወጣቶች በሞትና በህይወት መካከል በአደገኛ ሁኔታ ላይ በመጓዝ ወደ ሳዑዲ አረቢያ የገቡት ጉልበታቸውን አፍሰሰው ስራ በመስራት የራሳቸውንና የቤተሰቦቻቸውን ህይወት ለመለወጥ በማለም ነበር። በሴቶቹ እስር ቤት ካሉት ኢትዮጵያውያን ስደተኞች መካከል አንዷ የሆነችው መሰረት ልጆቿን ለማስተማርና ለማሳደግ እንዲሁም በእድሜ የገፉ ወላጆቿን ሳዑዲ ውስጥ ሰርታ ለመጦር ብዙ ብር ከስክሳ ብትመጣም ከወራት በፊት ተይዛ ወደ እስር ቤት በመግባቷ ግራ መጋባት ውስጥ እንዳለች ትናገራለች። ከተለያዩ የኢትዮጵያ ክፍሎች መጥተው አብረዋት ያሉት ሴቶችም ተመሳሳይ ታሪክ ያላቸው ሲሆኑ ያቀዱት ባለመሳካቱና ለቤተሰቦቻቸው ድጋፍ ከመሆን ይልቅ እንዲሁም እስር ቤት ባክነው መቅረታቸው ህሊናቸውን እየረበሸው በመሆኑ ብዙዎቹ በጭንቀት ላይ ናቸው ትላለች። ነገር ግን በጦርነትና በበሽታ መካከል አልፈው የተረፉት ሳውዲ አረቢያ ቢገቡም ለወራት የታሰሩበት እስር ቤት ውስጥ ከሞት ጋር እንዲፋጠጡ እንደዳረጋቸው ይናገራሉ። በከፍተኛ ሙቀትና ከንጽህና ጉድለት ተነሳ በተለያዩ በሽታዎች በመጋለጣቸው ህይወታቸውን ለአደጋ መጋለጡንም ይናገራሉ። እስር ቤቱ ጽዳት የለውም። ሽንት ቤቶች ሞልተው ፍሳሽ ወደ ክፍሎቹ ይገባሉ። ከእከክ ጋር የሚመሳሰል የቆዳ በሽታ ሁሉንም እስረኞች ይዟል። በዚህም ሳቢያ በርካቶቹ እንቅልፍ እንደማይወስዳቸውና ፊታቸው ሳይቀር እያበጠ መቸገራቸውን ከእስረኞቹ አንዱ ለቢቢሲ ገልጿል። በዚህ ሁሉ ችግር ውስጥ ሆነው ህክምና ቢጠይቁም ማግኘት አዳጋች ነው ይላሉ። ሲበረታባቸውም ምግብ በሚቀርብበት ወቅት ስለ ንጽህናቸውና ስለ ህክምና ጥያቄ በሚያቀርቡበት ጊዜ በጥበቃዎቹ ድብደባ እንደሚፈጸምባቸው ይናገራሉ። ከእስር ቤቶቹ የወጡ ፎቶዎችም ይህንን የሚያረጋግጡ ናቸው። ኢትዮጵያውያኑ ወደዚህ እስር ቤት የገቡት ወንጀል ሰርተው እንዳልሆነ የሚናገረው አብዱ ሰርተን ለኛም ለቤተሰቦቻችንም የተሻለ ነገር እናደርጋለን ብለን ነበር ከሀገር የወጣ ነው፣ ግን ኮሮና መጥቶ ያሰብነው ሳይሳካ ወደ እስር ቤት ገብተናል በማለት የከፋ ችግር ውስጥ መሆናቸውን ገልጿል። ሳውዲ ውስጥ ወደሚገኙት እነዚህ እስር ቤቶች ውስጥ ሲገቡ በአጭር ጊዜ ውስጥ ወደ ሀገራቸው እንዲመለሱ እንደሚደረግ እንደተናገራቸው የሚያስታውሱት ኢትዮጵያውያን ስደተኞች አሁን ግን ካሉበት ሁኔታ አንጻር በህይወት ከቤተሰቦቻቸው ጋር ስለመቀላቀላቸው እርግጠኛ አይደሉም። የሳውዲም ሆነ የኢትዮጵያ መንግስት ዘንግቶናል፣ ለዚህም ነው በመድር ላይ ባለ አሰቃቂ ሁኔታ ውስጥ በህይወት የምንቆይበት ቀን እየቆጠረን ያለ ነው ሲል አብዱ በመሬት ይናገራል። መሰረትና አብዱ አሁንም ተስፋ አልቆረጡም። የመጨረሻ ተስፋቸው በኢትዮጵያ መንግስት ላይ መሆኑን ይናገራሉ። ከዛሬ ነገ ከዚህ ሲወል ወጥተን ቢርበንም ቢጠማንም በችግር ወደ ምንኖርባት ሀገራችን ተመልሰን የቤተሰቦቻችንን አይን ማየት ነው ተስፋችን ይላሉ። አብዱ እናትና አባቱ ሁሉንም ትቶ እንዲመለስ ይፈልጋሉ። እሱ እንደሚለው እነሱን እደግፋለሁ ብዬ ወጥቼ በተቃራኒው በደካማ ጎናቸው እነሱ ስለኔ በመጨነቅ እየተጎዱ ነው ይላል። የታዳጊ ልጆችን ህይወት እየሰመረ ለማድረግ የተሰደደችው መሰረትም ከሁሉም በላይ የናፈቀኝ የልጆቼን አይን ማየት ነው ትላለች። በእስር ቤቱ ያለው ሁኔታ ስላላስተማመናት ቢቢሲ ጉዳዩን በተመለከተ በሳውዲ ከሚገኘው የኢትዮጵያ ኤምባሲ እንዲሁም ከውጭ ጉዳይ ሚኒስቴር በኩል ምላሽ ለማግኘት ያደረገው ጥረት ለጊዜው አልተሳካለትም። ይህንን የስደተኞቹን ስቃይና ሰቆቃ በተመለከተ ዘ ቴሌግራፍ የእንግሊዝ ጋዜጣ በዝርዝር መዘገቡን ተከትሎ የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ዓለም አቀፍ ተቋማት በሳውዲ መንግስት የስደተኞቹ አያያዝ ላይ ጥያቄ በማንሳት ድርጊቱን አውግዘውታል። ይህንን ተከትሎ የሳውዲ አረቢያ መንግስት ለንደን በሚገኘው ኤምባሲው በኩል ለጋዜጣው በሰጠው ምላሽም ከቀረበው ክስ አንጻር በመንግስት በሚተዳደሩ እስር ቤቶች ውስጥ በሙሉ ስላለ ሁኔታ ምርመራ እያደረገ መሆኑን ገልጾ በእርግጥም አስፈላጊው ነገሮች የተጓደለ ሆኖ ከተገኘ የማስተካከያ እርምጃ ይወሰዳል ሲል ገልጿል። ምንጭ ቢቢሲ አምሃሪክ። የሞባይል ስልክ አገልግሎት ከሚያቀርቡላችሁ ድርጅቶች ገንዘብ በማስቆረጥ የሶደሪ አዳዲስ ፊልሞችን ተመልከቱ። በዩናይትድ አረብ ኤምሬትስ፣ ሳውዲ አረቢያ፣ ኩዌት፣ ኦማን፣ ኳታር፣ ደቡብ አፍሪካና በሌሎች ሀገሮች የምትኖሩ ወይም ክሬዲት ካርድ የማትጠቀሙ የስልክ አገልግሎት ከሚሰጧችሁ ድርጅቶች ገንዘብ በማስቆረጥ የሶደሪ አዳዲስ ፊልሞችን ማየት ትችላላችሁ። አንደኛ የሶደሪ የዩቲዩብ ቲቪ ቻናል በመሄድ ጆይን የሚለውን ተጫኑ።
ሰብስክራይብ ሳይሆን ጆይን። ሁለተኛ ክፍያ ሲጠይቋችሁ የሞባይል ስልክ ክፍያ አገልግሎት መረጡ። ሶስተኛ የስልክ አገልግሎት ከሚሰጧችሁ ድርጅት አጭር የጽሑፍ መልእክት ይላካል። አራተኛ በወር ውስጥ ከተወሰነ ገንዘብ በላይ ከስልኬ እንዳትወስድ ብላችሁ ቁጥር አስገቡ ሲሏችሁ በሀገራችሁ ገንዘብ $13 ምንዛሬ አስገቡለት። ለምሳሌ ዱባይ የምትኖሩ ከሆነ $13.47 አስገቡለት። አምስተኛም ይህንን እንዳረጋግጣችሁ ሶደሬ ቲቪ ዩቲዩብ ላይ ያሉትን ለከፋይ ደንበኛ ብቻ የተለቀቁ ፊልሞችን ይከፍታል። ማሳሰቢያ፣ የአገልግሎት የሚሰራው በዩቲዩብ አፕሊኬሽን ላይ ብቻ ነው።